ሰላም ሰላም የተወደዳችሁ ተመልካቾቻችን ቅልብ ቲዩብ ላይ የቅልቦች ፕሮግራማችን እነሆ ተጀምሯል። እስከ ዝግጅታችን መቋጫ ድረስ ሰላማችሁን ያብዛላችሁ አብራችሁን ዘለቁ። እንግዲህ እዚህ ክረምት ነው። አዲስ አበባ ብርድ ኩፍ ካደረገኝ ውጪ አንድ ያልተጠበቀ ነገር የዩቲዩብ ገጻችን ላይ ተከስቷል። ይህ የቅልብ ቲዩብ ገጻችን ከተከፈተ ጀምሮ በርካታ ተወዳጅ የሆኑ ፕሮግራሞችን ቪዲዮዎችን ወደናንተ ያደረሰን እንገኛለን። ከነዚህ ተወዳጅ ፕሮግራሞቻችን መካከል ሁለቱን በተፈጠረ የቴክኒክ ችግር ምክንያት እንዲሁም በተወሰኑ ድምጾች ላይ ከዩቲዩብ ጋራ በተከሰተ አለመግባባት ምክንያት ልንሰረዛቸው ተገደናል። የሚገርመው እነዚህ ሁለቱም ቪዲዮዎቻችን 400 ሺህ ያክል ተመልካቾች ወደው የተመለከቷቸው ቪዲዮዎች ናቸው። ከዛም ውጪ ደግሞ በርካታ ላይኮችን ከ20 ሺህ በላይ ላይኮችን ያገኘ ነው አንደኛው ቪዲዮ። ለቁጥር የሚታከቱ ኮሜንቶችን ምርቃቶችን ያስተናገዱ ናቸው ሁለቱም ቪዲዮዎቻችን። እንግዲህ በተፈጠረው ችግር ምክንያት ልንሰረዛቸው ወይም ድሌት ልናደርጋቸው ተገደናል። ሆኖም ግን እነዚህ ቪዲዮዎቻችን በርካታ ተመልካቾች ወደው የተመለከቷቸው ስለሆኑ ያልተመለከቷቸውም ተመልካቾቻችን ሊያቸው ስለሚገቡ ከዛም ውጪ ደግሞ የዩቲዩብ ገጻችን ታሪኮችም ስለሆኑ መልሰው መቀመጥ አለባቸው ወደ ቦታቸው። ስለዚህ የተፈጠረውን የቴክኒክ ችግር አስተካክለን በድጋሚ እንጭናቸዋለን ማለት ነው። ስለዚህ ከዚህ ቀደም የተመለከታችኋቸው ተመልካቾች ካላችሁ እነዚህን ቪዲዮዎች በድጋሚ ስንጭን ለምን ጫናችኋቸው ብላችሁ ቅር እንዳይላችሁ ወይም እንዳትቀየሙን እያልን ይቅርታ እንጠይቃለን ከወዲሁ። ያልተመለከታችኋቸው ተመልካቾች ግን እነዚህ ቪዲዮዎቻችን በጣም ተወዳጅ የነበሩ ናቸው። በርካታ አዝናኝ ጉዳዮችን ያዙ ስለሆኑ እንድትመለከቷቸው እንጋብዛለን። ለማንኛውም ለዛሬው አንደኛውን ቪዲዮ በድጋሚ እንጭናለን። ያልተመለከታችሁት ተመልካቾች ካላችሁ በእጅጉ የምትዝናኑበት አዝናኝ ቪዲዮ ነው። መልካም ቆይታ ይሁንላችሁ። Happy birthday to you. አይዞ ካይዞ ካይዞ ኬክሮስ Happy birthday to you. በቃ አሁን አዘዘዩና አስተኝ ማምርብሽኩ በማሪ አይዞ ተመልካቾቻችን። እንግዲህ የኔ ሀብት ዛሬ ልደቱ ነው ያለቀሰ አስቸግሯል። ስለዚህ ሊተኛ ሄዷል። አሁን እኛ ደግሞ ቁጭ ብለን እንጫወት። በርከት ያላችሁ ተመልካቾቻችን ናችሁ እኔ አብትን ብናየው ደስ ይለን ነበር እንደው ይዛው መጣ ቢሆን ኖሮ ብላችኋል። ይሄ እንግዲህ ይዛ መጣ ዛሬ ልደቱን ያከበረን ነው። ዛሬ ግንቦት 12 ነው። አዎ መልካም ልደት ላንቺ። እንኳን ደስ አለሽ። እንኳን አብሮ ደስ አለን። አመሰግናለሁ። ምን ተሰማሽ እዚህ ቀን ላይ ደርሰሽ ስትል? እኔ እንጃ ምን ቃላት እኔ ሁሌም ቃላት ያጥረኛል ነው ምለው። አሁንም ቃላት ያጥረኛል። እግዚአብሔር ምስክሬ ነው። እኔ የሁሉ ሰው ያለኝ እስከሁን ለምን እንደዚህ አልተነፈስኩትም ሁሉ ብያለሁ። የእውነት ፍጽሜ እግዚአብሔርን አይዞሽ በዩቲዩብ ደረቅም እንደዚህ ማለት እንደዚህ ሰው ይወደኛል እንዴ? ሰው ማለት በሰው በሰራው ነገር ይመስገን ችግር የለውም። እኔ ምንም ነገር አልሰራሁም። እኔ በጣም እግዚአብሔር አምላክ ራሱ እንዴት እንደሚወደኝ እኔ በጣም ኃጢአተኛ ሰው እኮ ነኝ። እኔ የእውነት በህዝቡ ላይ እንደዚህ አለው ወይ? እኔ እንጃ በማርያም ውይ ይቅርታ አድርጉልኝ በጣም በጣም ብዙ የሚወዱሽ ሰዎች አይደል? አረም እየደወሉ ምን አሉሽ? ውይ ያለቅሳሉ። እኔ ምን ብዬ እኔ የራሴ እንትን ጉድ ስለሆነ ነው የራሴ ችግር ስለሆነ ማለክስ የሴቷ አይገርመኝም ብያለሁ። ወንዶቹ በጣም እያለቀሱ በኋላ እንደውልልሻለሁ ሁሉም ይሉኛሉ። መድኃኒዓለም ምስክሬ ነው። እኔ ዛሬ ላለማልቀስም በይን እየተቆጣጠርኩት ነው ያለው። ምክንያቱም ሁሌ ማልቀስ ይሰለቻል። አሁንም ማልቀስ የደስታን ባለው እንጂ ምንም ነገር ቸግሮኝ አይደለም። አሁን እንግዲህ ያ የመከራ ጊዜ አስከፊው ጊዜ አለፈ እንበል አረ እንበል ወይስ ምናምን የለው እንበል 100% እኔ እላለሁ። የእውነት በቃ አለፈ ብዬ ነው የማስበው። በርከት ያሉ ተመልካቾች ናቸው እንግዲህ በዩቲዩብ ገጻችን ላይ ከአንቺ ጋር ያደረግነው ቃለ መጠይቅ በሁለት ክፍል ነው የተላለፈው። እያንዳንዱ ክፍል ላይ እንግዲህ በርካታ ምርቃቶች ናቸው የደረሱን፣ ወደ 6000 አካባቢ የሚሆኑ ምርቃቶች። ለአንቺ ብቻ ሳይሆን እንግዲህ የኔ ሀብትን መርቁ ብለን ነበር። ለሱም የሚሆኑ ብዙ ምርቃቶች ደርሷል። ከዛም ውጪ ደግሞ እየደወሉ ያጽናኑሻሉ። ከማጽናናት ባለፈ ደግሞ በገንዘብ የደገፉሽም አሉ አይደል? አዎ
በጣም ይላኩልሽ ነው ገንዘብ? ይላኩልኝ ነው። በጣም ይላኩልኝ ነው። በስማ እንደውም እኔ ከየት ነው የሚደውሉልሽ? ምታስተውሹ አገር ታገር ውስጥ ራስ የተወሰነ ሰው እንደው 10 አይሞን ከውጭ ግን አስተውሳለሁ። ከእስራኤል፣ ከሳውዲ አረቢያ፣ ከአሜሪካ እኔ ሰምቼው ማላውቀው ሁሉ በፈጣሪ ስም ስልኩን ራስ ለማንሳት እኮ ከእስራኤል ሲሉ እንዴት እንደምንቀጠቀጥ በጣም በቃ ብዙ ይቻሉት ሀገራት እና አሁን ዛሬም የሚያዩታሉ ማታ ያዩት ለሊት ላይ ደውሉልኛል። ገና እየታየ ነው ፕሮግራሙ የቆየ ነው ሲሉ ኧረ ገና ነው ምናምን አሁን ነው እና ለልጄም ሀፒ በርስቴይ ይሉኛል። ልደቱንም ስለገለጽኩት ያው በቃ ዛሬ እንግዲህ ልደቱን እያከበረን ነው የምንገኘው። አስቸግሮ ትንሽ እንግዲህ አስተኝተነዋል። ለማንኛውም ግን ምርቃቶቹን የተወሰኑትን ላንብብልሽ እና ከዛ በኋላ ላንች ገንዘብ የላኩልሽ ተመልካቾች አሉ። እነሱን ደግሞ እናመሰግናለን። ማን ማን እንደሆኑ ገልጸናል። እሺ ምርቃቶችን ለመቀበል ተዘጋጅ። አሜን ለማለት። እሺ ከዛ በፊት ግን ሰብስክራይብ ነበር? ሰብስክራይብ ያረጋችሁ ነው ፕሮግራም ሰብስክራይብ። እሺ ምርቃቶቻችንን እናንብብ። የተወሰኑትን መርጠናል። አቤቢኒያ pray love and eat ሚል ገጽ ያላት ተመልካቻችን እንግዲህ ሴት ፎቶ ነው ያለው ላይው ላይ ለዛ ነው አንቺ ያለው። ልጅሽን እንባባሽ ያድርግልሽ አሜን። አንቱ ከተባለ ትልቅ ደረጃ ያድርስልሽ አሜን። አሽሙን ሙኖ የሚጦርሽ አለኝታና ጥላ ከለላም ያድርግልሽ አሜን። የውሃ አምላክ ሁሉን ያሟላልሽ አሜን። እነሱ መመረቅ ሳይደክማቸው እናንተ አሜን ማለት ደከማችሁ አሜን በሉ። አሜን አሜን አሜን። ሰብስክራይብ። ተቻለች ወሰን የኔ ሀብት ለስላሳ ሳር እንኳን አያደናቅፍ። ደሳይ የኔ ሀብት ለስላሳ ሳር እንኳን አያደናቅፍ። ፈጣሪ ጥበቡን የበለጠ ያብዛልን አሜን። የሀገርህ አምላክ ከፊት ከኋላ ይጠብቅን አሜን። ህልምህ እውን ሆኖ ለማየት ያብቃ አሜን። የእናትህ ምርቃት ይከተል አሜን። አሜን ሳትሉ እንዳታልፉ ብላለች አሜን። እንዴት ነው ደስ አለሽ? ራው በስላሴ በርካታ ናቸው እንግዲህ ምርቃቶቹ ብዙ ናቸው። አንቺ ካልደከመሽ እኛን እስካልደከመን ድረስ ብዙ ናቸው። እንመረቃለን። እሺ እንዴት ነው ገንዘብ ምናምን እየረዱሽ ነው አይደል? አዎ እየረዱ ነው። አካውንት ብዙ ሰው ሰጥቻለሁ። የተወሰነ ሰው አስገብቶልኛል። አዎ ስልክሽ ላይ እየደወሉ አካውንት ጠይቁሻል። እንደውም አካውንትሽን ለምን አለቀቅሽም? አብረሽ ከስልክ ግን ለማረጋገጥ ሶስት ጊዜ እመቤት ነሽ እመቤት ነሽ ይሉኛል። አራው በቃ ድምጽሽ ይመስላል ብዙ እንትን ስላሉ ነው ምናምን ይሉኛል። ለማረጋገጥ ደጋግሞ ያረጋግጣሉ። ነኝ አካውንትሽን ለምን እዚህ አትለቅም ብለውኛል። አካውንትሽን መልቀቅ ነበረብሽ። እንደሱ ከሆነማ ይሄው እንግዲህ አካውንት ቁጥሯን እንደምትመለከቱት ነው ስክሪኑ ላይ ተጽፏል። ስለዚህ አካውንት ቁጥሯ ላይ ለእመቤት ካሳ ብላችሁ ማገዝ የምትችሉትን እንድታግዙን ጥሪያችንን እናቀርባለን። በነገራችን ላይ አንቺም ጋር ደውለው ስልክ ሰጥተሻቸው ወደንም የሚደውሉ ነበር። እና በጣም ሲያጨናንቁኝ አሁን አቶ አስናቀው የሚባሉ ሰው ከእስራኤል ባንተ ፕሮግራም ስለሆነ ያገኘኋት ገንዘቡን ባንተ በኩል ይድረስ ብለው $200 ልከውልሻል። አንቱ ይያልኩ ሳውራ አራ አንተ በለኝ ብለው ተቆጥቶኛል። ለማንኛውም ባለህበት እንደው በጎደለችው በዛች $200 ላይ $200,000 ይጨምርልህ። አሜን አሜን አሜን። እንግዲህ ተመንዝሮ ነው የደረሰኝ 7900 ምናምን ብር አካባቢ 950 ነው 7850 አካባቢ ብር ልከውልሻል። ለማንኛውም እግዚአብሔር ያክብርልን እንበል። እኔ በጣም አመሰግናለሁ። ከአቶ አስናቀው ውጪ ብዙ ናቸው። ምን ምን ያህል ብር እንደው መታቀዋለ በቁጥር ይላኩልሽ? ብዙዎቹ ነው ብዙዎቹ ስማቸውን አይናገሩም። አሁን እዛ ነው ያገኙት። ከባንክ ነው ያገኙት። ታኔ መጥቷ ብዙዎቹ አይናገሩ የተወሰነ እንዲያሉ። እዚህ ነው ጋም አሉ። ለምሳሌ ኃይለ ሚካኤል፣ ታምራት፣ ሙስጠፋ፣ ዳዊት፣ ማዓዛ፣ ኤልያስ፣ ባሰንጋ ኪስ ባይኖ ኪስ ላይ ኪስ ላይ ኪስ ላይ ነው። አዎ በጣም ደስ ይላል። 5000 ብር እንግዲህ እነዚህ ሰዎች ሁሉም ያቀማቸውን ያዋጡ ነው።
እንግዲህ ያንዳንዳቸው ስንት ብር እንደላኩም ያላወቁም ያው ባንች አካውንት ነው ያስገቡት። ስለዚህ ሁሉንም እግዚአብሔር ያክብርልን በእያላችሁበት በጎደለምላ እንላለን አረ። አዎ ምናልባትም ከዚህ ያልጠቀስኩት ሊኖር ይችላል። በጣም ብሶኔ ላከለ እዛ ላይ ያለው ይሄ ነው ስላለኝ ነው እንጂ በጣም ብሶል ኮልኛል። እግዚአብሔር አምላክ ውለታን የሰው ልጅ አይመልስም እግዚአብሔር ነው የሚመልስ። እግዚአብሔር አምላክ ይመልስላችሁ። ፈጣሪ በጎደለው ይተካ። ሀገራችንን ሰላም ያርግልን። ባላችሁበት ክፉ እንዳይነካችሁ፣ እንቅፋት እንዳይነካችሁ፣ እሾህ እንዳይነካችሁ። ድንግል ማርያም ለሁሉም ሰው ከፊታችሁ ትቅደም። ሌላው ነገር እኔ ሳለቅስ ያለቀሳችሁ፣ ስስቅ የሳቃችሁ ሁሉም ህዝብ በቃ እኔ አቅም ስለሚያጥረኝ ነው። አሁን በጣም ደስተኛ ነኝ። ምን ብዬ ልናገር እና ተረዱኝ። በነገራችን ላይ እዚህ ጋር ስማቸውን የጠራ ነው በባንክ ገንዘቡን ያስገቡት ሰዎች ናቸው። ነገር ግን እነዚህ ሰዎች ምናልባት እዚህ ተወካይ ሊሆኑ ይችላሉ። ገንዘቡን ከዛ ደግሞ ከውጭ ሀገር የሚልኩት ሌሎች ሊሆኑ ይችላሉ። ግን ሁሉንም በእያሉበት እናመሰግናለን። እመቤት ስም ያዝ ላይ በጣም ችግር አለብን። ደውለው እንትን ስለሚሉ ደውለው እነሱም ሲያለቅሱ እኔም ስለሚሰማኝ ከዛን አካውንትሽን ይላሉ። በድንጋጤ እሰጣቸዋለሁ አካውንቴም ማለት ነው። ከዛም በኋላ ነው በሌላው ጊዜ ከረሰውት በኋላ ልከንልሻል ምናምን ይሉኛልና አንዳንዶች ስማቸው መግለጽ አይፈልጉም። እሱ መድኃኒዓለም ያውቀዋል፣ ምክንያቱም እሱ ያውቀዋልና ማለት ነው። በጎደለው ይተካ ነው የምለው እኔ። እግዚአብሔር አምላክ የሰው ልጅ አንተ ስለ እኔ ስለ ገንዘብ ስለሰጣችሁኝ አይደለም የምወዳችሁ፣ ብር ስለሰጣችሁኝ አይደለም የምወዳችሁ። ግን ምን ብዬ ልናገር፣ የምትሰጡኝ ተስፋ፣ የምትሰጡኝ ምርቃት ይህንን ተራራውን እንዳልፋ ያደርገኛል። ገና ብዙ ደረጃ ትደርሻለሽ አንቺ። እኔ ኃጢአተኛ ነኝ፣ በጣም በደለኛ ነኝ። ግን እግዚአብሔር እንደኔ አይደለም፣ ድንግል ማርያም እንደኔ አይደለችም። ምክንያቱም ብዙ ነገር አድርጋልኛለች እናቴ። አሁንም እሷ ከእሷ ጋር ሁኜ ፍጼን ያገናኘችኝ እናቴ አሁንም ሁሉ ነገር ሁሉ ቦታ እንደምደርስ ተስፋ አድርጋለሁ። ግን እኔ ለሀገሬ የሆነ ነገር እኔ ባልሰራ እንኳን ለሀገሬ በልጄ ላገኝ ይችላሉ። ሀገሬ በልጄ ልትጠራ ትችላለች። እኔ ለሀገሬ በእርግጥም ለሀገሬ ሸክም ነኝ። ምንም ነገር አላደረግኩላትም። ተምሬ የሆነ ነገር አላደረግኩላትም። ሀገሬ በእኔ አልተጠራችም። ግን ማን ያውቃል የስላሴ ስራ። እግዚአብሔር አምላክ በልጄ ኢትዮጵያ ልትጠራ ትችላለች። የኢትዮጵያን ሕዝብ በአጠቃላይ ባላችሁበት መድኃኒዓለም ይባርክልኝ። እኔ ምንም አይደለም ፍሴ፣ የእውነት ምለው ነገር የለም። የደስታ አምባ ነው ብያለሁ። የሀዘን የምራብ አምባ አይደለም። ለካ ይሄ ሁሉ ወገን አለኝ እኔ። ታውቃለህ በጣም ይወደኛል ሰው። ምን ሰርቼ ነው የሚወደኝ? ሰው በሰራው ስራ ነው። እናንተ በሰራችሁ ፕሮግራም እኔ በጣም በደለኛ። ለሰው አንድ ቀን እንኳን ራርቼ የማላውቅ ሴት ነኝ። ጾም ጾሜ የማላውቅ ሴት ነኝ። ሰው 12 ሰዓት አስቀድሶ ሲበላ ፍሴ፣ እኔ 9 ሰዓት ሌሊት ነው የምበለው እየራበኝ። ይህ ሁሉ እግዚአብሔር እኔ በጣም እኔ መድኃኒዓለም የእውነት እኔ እንጃ ፍሴ። በማርያም ብስማ አይዞሽ። ቅድም እኮ አልፏል፣ ይሄ ጊዜ አለፈ አልሽ። አሁን የምትስቂበት ነው የምታለቅሽበት አለ እንዳልሽው የደስታ አምባ ነው። ግን ቢሆንም አታልቅሽ። በጣም ይቅርታ። ይሄ ደስታም በራሱ ከኦቨር ሲሆን እኮ ያስለቅሳል። ሁሌ በሀዘን ብቻ አይደለም የምታለቅስ። ያ ሰው ያደረገ ድርጊትን ስታስበው ገብቷል። ምንም ሳታደርግ የሁሉ ህዝብ ትልልቅ ጳጳስ ሀገር ከውጭ ደውሉልኛል ልጄ ብለው ሲሉኝ እኔ ምን እንደሚሰማኝ ያስባሉ። በእኔ ቦታ ፍሲ ልጅ፣ አንቺ ጠንካራ ሴት ነች። ከእስራኤል ሀገር መነኩሴ ጳጳስ እኔ እንጃ ምን ልበል። ይህ ሁሉ በአንተ ነው። እኔ አንተ እድሜና ጤና ይስጥልን። በነገራችን ላይ ብዙ ሰው መርቋል። ትዳርን ይባርክልን፣ ልጅን ያሳድግልን። ይኸው አድርቻለሁ መልእክቴ ነ የእውነት እኔ አይዞሽ አይዞሽ። ዞሮ ዞሮ እንግዲህ እኛ ያደረግነው ነገር ከተመልካቾች ጋር እንድትገናኝ ነው። ይህንን መንገዱን ያዘጋጀ ነው እንዳልሽው በጣም በርካታ ሰዎች ይወዱሻል፣ ፍቅራቸውን ገልጸዋል። እዚህም ዩቲዩብ ገጻችን ላይ ሲመርቁሽ ነበረ። እንግዲህ ያው እንዳልሽው ነው እንጂ በጣም ብዙ ሰው እየደወለላት ስላለ በጣም በርካታ ተመልካቾች እየደወሉላት ስለሆነ ስም መያዝ አልቻለችም። እንደው ደውላችሁ ያጽናናችኋት፣ አይዞሽ በርቺ ያላችኋት፣ በገንዘብ ያገዛችኋት ሁላችሁንም እናመሰግናለን። እንደውም አንድ ተመልካች ምን ብላለች? ሉዋም ትባላለች። የሉዋምን ስም መያዝ አስቸግሮች ነበረ፣ ስሜን ልትይዘው አልቻለችም። ሁሌ ስደውል ኑዋም ትለኛለች። ኑዋም አይደለም ልዋም ነው በላ። እሺ ልዋም ነኝ ብላለች። በጣም እናመሰግናለን ልዋም፣ እግዚአብሔር ያክብርልን። ብዙ ናቸው። ወደ ምርቃቶቻችን ወደ ተወሰኑት እንመለስ እስኪ። ሰብስክራይብ እሺ። ከኤርትራም ሁሉ መልእክት ያደረሱን አሉ፣ በርካታ ናቸው። በነገራችን ላይ ከኤርትራም ከዚህ በፊት እንግዲህ ያው በመንግስታት መካከል በተፈጠረ ግጭት ተራርቀን ነበር። አሁን ግን ይኸው መልእክት ከኤርትራ ትላለች ሰናይት ሰኑ። እህቴ አይዞሽ
ህይወት እንደዚህ በፈተና ስታልፍ ነው ጠንካራ የምትሆነው ልጅ ደግሞ የእግዚአብሔር ስጦታ ነው ይላል ደውላልኝ ያለሽ ብርም ልከልኛለች ሰናይት አስቴር ከኤርትራ ብዙ አሉ በጣም ደስ ይላል ያው መግባባት አንችልም ትንሽ ቋንቋ ትንሽ ቸግራቸዋል እዚህም ላይ አጻጻፉ ቋንቋ አስቸግረናል ይላሉ ይጽፉልናል ሁሉንም እናመሰግናለን እሺ ዘድዲ ዘድዲ ኑ እንደመርቲው ኑ እንደመርቲው ደስ ይላል ወይኔ ነውዋ ፈጣሪ ከጎንሽ ይሁን ሙስሊም እህትሽ ነኝ እርግጠኛ ነኝ አማኝ ነኝና ዱዓዬ ጸሎቴ ይደርሳል ወሩም ምርጥ ያመጡ የረመዳን ወር ነው በጾም አፌ ነው መመርቀሽ አሜን ፈጣሪ መከራ ያየሽበትን ልጅ የደስታ ካሳ የሚክስሽ የተባረከ ልጅ ያድርግልሽ አሜን መከራን ችግርን በቃ ብሎሽ የደስታ አምባ ዝሪ የከዳውንም ነፍስ ያሳውቀው አሜን ከፍቶሽ ለቅሶሽን ሳይሆን ደልቶሽ ሳቅሽን ያሳየን አሜን እኛ ስደተኞችንም ከሐሳብ ከልፋት ከናፍቆት በቃችሁ ብሎ በማግኘት አንበሽብሾ ቤተሰቦቻችን ጋር ፈጣሪ ይደብልቀን አሜን ሴቶች ግን ተጠንቀቁ ራሳችሁን ጠብቁ ብላለች ዘድም ኑ እንደመርቲው በጣም ደስ ይላል ደስ ይላል ስደተኞችን መርቂያቸው እስቲ እኔ በቃ ምን ብዬ ልመርቃቸው በሰላም ምንም ሳይነጋቸው እሱ ሳይወጋቸው እንቅፋት ሳይመታቸው ሰርተው ወደ ሀገራቸው መጥተው ለሀገራቸው አፈር ያብቃቸው አሜን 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 ለፍቅር ሟች የሚል ስም ያለው ወይም ያላት በጣም ረጅም ምርቃት ነው እኔም ለመርቀሽ እመቤት እንደ ስምሽ እመቤት ትርዳሽ በእምነትሽ ብዬ ነው ልጅሽን አላህ ያሳድግልሽ አሜን አራሚን ወዱ አሜን አትብዘዙ አሜን እሺ ወልደሻልና የወለድሽው ልጅ ጧሪ ቀባሪ ይሁንሽ አሜን ከሰው ፊት አላህ ያውጣሽ አሜን ደስታሽን ያብዛልሽ አሜን ሚያዚያ እንደወጣ መከራሽ ሁሉ ይውጣ አሜን ግንቦት እንደገባ ርስቅ ካንቺ ይግባ አሜን የኔዋ የዱንያ ፈተና ቀላል ያድርግልሽ አሜን የስከዛሬውን ግፍ ቆጥሮ ቁጭ ብለሽ የምትኖሪ የምትጦር ያድርግሽ አሜን ልፋትሽን በቃ ይበልሽ አሜን እሺ እናመሰግናለን ፍጻሜን በልብሎ እኔም ተመርቂያለሁ ሺ መላእክ ከፊትሽ ሺ መላእክ ከኋላይ ከፈሉ አሜን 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 እግዚአብሔር ያክብርልኝ አላህ ያክብርልኝ እስካሁን አብረው የቆዩ ያገዙሽን በሙሉ አመስግኝና ልደታችንን አክብረን እንለያይ ሁሉም ሰው ባለበት እግዚአብሔር አምላክ ከፊታቸው ይቅደም አሜን ክፉን ያዝላቸው አሜን ያሰቡበት ይድረሱ ላውጡት ደግሞ በወጣው ይተካ እና አይዞሽ በሉኝ አሁንም በቃ እግዚአብሔር ይስጥልኝ እሺ የተወደዳችሁ ተመልካቾቻችን ለእመቤት የሚሆኑ ምርቃቶችን ላኩ ባልነው መሰረት የመረቃችሁ ለልጇ ለኔ ሀብት ዳግም የሚሆኑ ምርቃቶችን ላኩ ባልነው መሰረት የመረቃችሁ ሁላችሁንም ባላችሁበት እግዚአብሔር ያክብርልን አላህ ያክብርልን ብለናል ሰላማችሁ ይብዛ እንደምን እንላለን አይደለም ሰብስክራይብ አርጉን ሰብስክራይብ አርጉንና እናንተ ሰብስክራይብ አርጉን እኛ ኬኩን እንቆርሳለን ስለዚህ የኔ ሀብት ልደት ያከበረን ነው ሰብስክራይብ ደጋግመሽ ማለት ባላችሁ መሰረት ሰብስክራይብ በነገራችን ላይ ሰብስክራይብ ማድረግ ብቻ አይደለም የደወሉን መልእክት ወይም የኖቲፊኬሽን በተናን ጫን በሏል ወልጊዜም ፕሮግራሞችን ስንጭን እናንተ ጋር ምልክት ይሰጣችኋል ማለት ነው አመልጣችሁ ምንም አይነት ነገር ለማንኛውም አብራችሁን ስለነበራችሁ እናመሰግናለን በእያላችሁበት ሰላማችሁን ያብዛላችሁ ሰብስክራይብ አድርጉ